Hey guys, ዛሬ የምናየው ፈንክሽን ኤንድ ላምዳ ነው የምናየው። ከዚህ በፊት ኮንዲሽናል ሉፕን ለቅቄላችሁ ነበረ ቪዲዮ። አሁን ከዚህ ወደ ፕሮግረሳችንን ትራክ ለማድረግ እንዲመቸን ቴክ ቪዥን የሚል የሆነ ዌብሳይት ነገር ለመስራት ሞክሬያለሁ። ኦቨርቪው ላሳያችሁና ሌክቸራችንን እንቀጥላለን ማለት ነው። ለኢንትሮዳክሽን ያህል ከፊት ለፊት እነኝህን ጽሁፎች አስቀምጬላችኋለሁ። ካይንድ ኦፍ በጣም ሚኒመም ቢባል ከ9 ወር እስከ ዓመት ሊፈጅ የሚችል ኮርስ ስለሆነ በጣም በሊትል ቢት ዲስክሪፕሽን ተቀምጦለታል ምን ልንሰራ እንደምንችል ወደፊት። ከዛ ወዲያ ጀስት ኮርሳችንን የጀመርነው ባለፈው ስሰራ የሆነ በፒዲኤፍ ነገር ነበር እያሳዩዋችሁ የነበርነው። ከዚህ ወዲያ ግን ናይስ ኤንድ ክሊን በሆነ ዌይ እንደዚህ ኮዳችን ተቀምጦለት የምንሰራበት ዌብሳይት ነው። ደን ከሰራም በኋላ እንደዚህ አይነት ቪዲዮዎች እናስቀምጣለን። ኦልሬዲ ሲሰራ የነበረው ቪዲዮ ማለት ነው። the next thing we are going to do ፈንክሽን እና ላምዳ በዚህ ዌብሳይት እየሰራ ነው እንሄዳለን ማለት ነው። ስለዚህ አይ ቲንክ ኮንዲሽናል ሉፕን ስንሰራ ላስት ታይም ያቆምነው ፍዝብዝ የሚባል ፕሮብሌምን ሶልቭ አድርገን ነበረ። ፕሮብሌም ነበር ሪቪው ለማድረግ ካይንድ ኦፍ ቁጥሩ ለ3 እና ለ5 የሚካፈል ከሆነ ብዝብዝ በል፣ ለ3 ብቻ የሚካፈል ከሆነ ብዝ፣ ደን ለ5 የሚካፈል ከሆነ ብዝ፣ ለ3 የሚካፈል ከሆነ ፍዝ፣ ለ5 የሚካፈል ከሆነ ብዝ። ካይንድ ኦፍ በጣም ናይስ የሚባል ቀለል ያለ ፕሮብሌም ነው ኮንዲሽናል ስቴትመንትን ለመለማመድ። አሁን የምናየው ደግሞ ፈንክሽን ኤንድ ላምዳ ነው። ቢፎር ዛት ግን ይሄኛውን ነገር ምን እንደሆነ እንየው እስቲ። አንድ ኮድ አለ፣ በጥያቄ እንጀምር ማለት ነው የዛሬው። what is the output of the following nested loop? ከዚህ በፊት nested loop ሲሆን ምን እንደሚያደርግ አሳይቻችኋለሁ አይደለ? while loop ያ nested loop ማለት እንደዚህ ሲሆን ማለት ነው። አዲስ ታይም እንዴት ነበር የሚያወጣው? ሬድ አፕል፣ ሬድ ባናና፣ ሬድ ቼሪ፣ ደን ከቢግ ጀምና ቢግ አፕል፣ ቢግ ባናና፣ ቢግ ቼሪ ያለ ነበር የሚቀጥለው። ይሄኛው nested loop ግን ዝም ብሎ አይነት nested loop ሳይሆን kind of ለየት ያለ ነው። nested ነው ያ ግን ብሬክ ያደርጋል ስቴትመንቱ። መቼ ነው ብሬክ የሚያደርገው? ነምስ ሞድ ባይ አይ እኩል ነው ከአንድ ከሆነ ብሬክ ያደርጋል። እሱ ጋር ያለውን ፕሪንት ያደርግልናል ማለት ነው። ስለዚህ the whole nested ያደረገውን ነገር ፕሪንት አያደርግም ማለት ነው። ስለዚህ next ያለው እንዴት እንደሚመጣ ነግራችኋለሁ። ግን ገስ ማድረግ የምትችሉ ከሆነ ጀስት ኮዱን ብቻ የታችሁት ስንት ሊመጣ እንደሚችል ቪዲዮውን ሳትቀጥሉት ፖዝ አድርጉትና ኮዱን አይታችሁ ገስ ለማድረግ ሞክሩ። ደን ወክ ስሩ እንሂደው ማለት ነው። ስለዚህ ኮዳችን ይሄ ነው። ምን እንደሚፈጠር እስቲ እንየው። ወክ ስሩ ኤግዛምፕል አብረን ነው እንሄዳለን ማለት ነው። for name in range 10 up to 40 ማለት ምንድነው ፕሪንት የሚያደርግልን? ይሄ ማለት ከ10 ይጀምራል፣ ደን 11 እስከ 13 ነው ፕሪንት የሚያደርገው የላይኛው ሉፕ። ደን ሁለተኛው nested ደግሞ የውስጠኛው ሉፕ ደግሞ ያ ብቻውን ቢሆን ነው ይሄንን ፕሪንት ሊያደርግ የሚችለው 14 is going to be excluded ስለምትሆን። ሁለተኛው ግን ከሁለት ይጀምርና እስከ ነምስ ድረስ ይሄዳል። means the first iteration 10ን ገና ሲይዝ ለ10 ብቻ ከሁለት እስከ ስንት ድረስ ቼክ ያደርጋል ማለት ነው? እስከ ነምስ ማለት ኦልሞስት እስከ 10 ድረስ ይሄዳል ማለት ነው። ይሄኛው ሉፕ ቼክ እያደረገ ማለት ነው። means 10 2 10 3 10 4 10 5 እያለ ግን ዝም ብሎ አይሄድም። ችግሩ ምን ያደርጋል? እዚህ ጋር ኮንዲሽን አስቀምጠንለታል። ኢፍ ነም ሞድ ባይ አይ ከአንድ ጋር እኩል ከሆነ ብሬክ ያደርጋል። ደን እሷን ቁጥር ብቻ ፕሪንት ያደርግልናል ማለት ነው። ስለዚህ የሚወጣው አውትፑት ኦፍኮርስ የላይኛውን ያህል ኢትሬሽን ነው የሚያወጣው። ለምን እንደሚያወጣ እንየው። ይሄኛውን ፕሪንት እናርግና ራን እናርግና እንየው ውጤቱ ማየት ችግር ስለሌለው። መውጣት የሚወጣው 10 11 12 13 ነው። ለምን ካላችሁ let's print something ማለት ነው። before that ፕሪንት እናርገውና ማን እናርግላችሁ? ነምንና አይን ፕሪንት ያርግልን። then you will understand why እነኛ ቁጥሮች ብቻ እንደሚወጡ real nested ሲሆን እንደዚህ ነው የሚሆነው። 10 2 10 3 10 4 እያለ ነው የሚሄደው። the moment 10 ሞድ 3 ላይ ሲደርስ እዛ ላይ አስቀምጠነዋል አይደለ? እንዴት እንደሚሄድ አካሄዱ ለ10 በ2 ሄደ 0 ነው። 10 ሞድ 3
ሲያደርገው አንድ ይመጣል። ልክ አንድ ስትመጣ is going to print like 10ን ፕሪንት ያደርጋል ማለት ነው። ነም1 ፕሪንት ያደርጋል። ለ11ም the same thing 11 ሞር 2 አንድ ይመጣል። ስለዚህ like ቁጥሩ ለዛ ቁጥር ሲካፈል የምትቀርበው ሪማይንደር ሞድ ማለት የምትቀርበው ሪማይንደር ማለት ነች። አንድ የምትመጣ ከሆነ የቀረው ኢትሬሽን ዝም ብላ አታስኪደው እሱ ፖይንት ላይ ፕሪንት አድርግልኝ ነው። ሴም ቲንግ ለ12 ደግሞ እዩት። ከስንት ይጀምራል ማለት ነው? ከሁለት ጀምሮ 3 4 5 ምናምን እያለ ልክ 11 ጋር ሲሄድ አንድ ትመጣለች፣ አንድ ትቀራለች ማለት ነው ሞዷ። ስለዚህ 11 ጋር ሲደርስ ሴም ቲንግ 12ን ፕሪንት ያደርጋል። 13 ደግሞ እዛው ሁለት ላይ ያለ አንድን ፕሪንት ያደርጋል። ስለዚህ like it's going to print like the whole numbers ማለት ነው ከላይ ሬጂስተር ተደርገው የተቀመጡልንን። that's how nested loop የሚሰራው ማለት ነው። እሱም ማየት ከፈለጋችሁ ደግሞ like ፕሮግረሱ እንደዚህ ይመስላል ማለት ነው። 2 ሞድ ብታረጉት like it's going to be 0 ማለት ነው። 10 ለ2 ፐርፌክት ስለሚካፈል ለ3 ስታረጉት 9 ድረስ ሄድና 1 is going to be our remainder then equal to ከዚህ ጋር ይሆናል። ይሄኛው ብሬክ ስቴትመንት ይወጣል። ማንም ፕሪንት ያደርግልናል? ነምን ፕሪንት ያደርግልናል። num is going to be 10 ማለት ነው በፈርስት ኢትሬሽን። then the next thing is going to be like 11 ጋር ይሄዳል ማለት ነው። ቅድም ልክ እንዳልኩት then ነስቲንጉን ይሄዳል። the only thing break out የሚያደርገው ልክ አንድን ሲያገኛት በ11 ጊዜ ገና ሁለትን ሲያገኛት ብሬክ ያደርጋል። በ12 ልክ 11ን ሲያገኛት ብሬክ ያደርጋል። then 12ን ፕሪንት ያደርጋል። ልክ 13ንም the same thing ሁለት ጋር ሲገና የመጀመሪያው ኢትሬሽን ላይ ሁለትን ሲያገኛት ከሁለት ስለሚጀምር ፕሮሰሱ ራሱ 13ን ይመልሳል ማለት ነው። ስለዚህ like nested loopን ሪቫይዝ ለማድረግ kind of nice example ማለት ነው። እና በራሳችሁ ደግሞ like try አድርጉትና እንዴት ነው ፕሮሰሱ የሚለውን ነገር ፊል ለማድረግ ሞክሩት። it's kind of a revision ነው ማለት ነው። our main topic is going to be function ለየት ያለ ነገር ካለው ነው። a function is a block of code which only run when it's called። ስለዚህ function ማለት a block of code ነው እና the only thing run የሚያደርገው ዝም ብሎ አይደለም ስትጠሩት ብቻ ነው run የሚያደርገው ማለት ነው። አንደኛው ፕሮፐርቲ you can pass a data known as parameter into a function። ስለዚህ ፈንክሽን ውስጥ ፓራሜትር ማሳለፍ እንችላለን። ሌላኛው ካራክተሩ a function can return data as a result። obviously like ግዴታም ነው ደግሞ እንጂ ሪዛልት እንትን ሪተርን ማድረግ ግዴታ ነው ፈንክሽን ላይ ማለት ነው። like ይሄን ሊት ኮድ ላይ እየደጋገምን ስንሰራ ፕራክቲስ እናደርገው like ምን ለምደው ነገር ነው። ፕሪንት ምናምን አይሰራልንም። ፕሪንት ያደርጋል ግን ትክክለኛ ቫልዩ እንዴት ነው በስርዓት አይመልስልንም። በተለይ ሪከርሽን ላይ ምናምን አይሰራም። ስለዚህ እንዴት ነው ፈንክሽን ክሬት የሚደረገው የሚለውን እንየው። ፈንክሽን ክሬት ለማድረግ ዲፍ የምትለዋን ኪወርድ መጀመሪያ እናስቀድማለን። then the name of the function ብራኬቷን እንዘጋለን፣ ሁለት ነጥብ then you can do anything inside that function ክሬት ለማድረግ እሱ ብቻ በቂ ነው ማለት ነው። ስለዚህ let's create a function ስንጀምር ዲፍ ማለት ፈንክሽን ክሬት ለማድረግ ነው በፓይተን። then let's call it my func this is my function and we can print hello world hello from my fun that's all let's save it run እናርገው ውጤት ያወጣል አያወጣም የሚለውን ለማየት ማለት ነው። without calling አሁን አልጠራነውም ፈንክሽን ነው ክሬት ያደረግነው። then እዚህ ፈንክሽን ውስጥ hello from my func የሚለውን ብቻ ፕሪንት እንዲያደርግ ነው ያዘዝኩት። I just run it እና ምንም ነገር አይመልስም ማለት ነው። ስለዚህ ፈንክሽን ምን ቢሄቪየር አለው you should call it ማለት ነው እንዲሰራላችሁ። ስለዚህ how to call a function ደግሞ ራሱን የቻለ አንድ ነገር call a function use a function name followed by parentheses ነው የሚለው። ስለዚህ ፈንክሽኑን ከፓረንተሲስ ጋር እንዳለ ስትጠራው ይሰራል ማለት ነው። ስለዚህ let's call the function እንዲሰራ እናድርገው። ስለዚህ let's call it my function then parenthesis ክተትበት ሌላ ምንም አናደርገውም left right። ልክ አሁን ራን ስናደርገው ፕሪንት የምትለዋ ፈንክሽን ራን መደረግ ጀመረች ማለት ነው። ስለዚህ ፈንክሽን እንዲሰራ ምን መደረግ አለበት ማለት ነው መጠራት አለበት። ስለዚህ የመጀመሪያው ስቴፕ ለፈንክሽን ማለት ነው። ፈንክሽን ፓይተን ላይ ሳይሆን like any kind of programming language ተጠቀሙ ፈንክሽን like create የምታደርጉባት ወርድ ምናልባት ዲፍ ላትሆን ትችላለች እንጂ በሌላ ወርድ ኪወርድ create ልታደርጉ ትችላላችሁ። then function name ተመሳሳይ behavior ነው ያላቸው። then we are going to call it. The next thing we need to understand is going to be like arguments ምንድን ናቸው ፈንክሽን ውስጥ information can be passed into function as an argument ነው የሚለው። ስለዚህ ኢንፎርሜሽን
ወደ ፈንክሽን ውስጥ ማስተላለፍ ከፈለጋችሁ አርጊመንት ነው። ስለዚህ አርጊመንት እና ፓራሜትር በጣም የሚያመሳስላቸው ነገር አለ። like sometimes ቢግነር ከሆናችሁ ዲፍረንሺየት ለማድረግ ራሱ a little bit difficult ሊሆን ይችላል። arguments are specified after the function name inside the parentheses። ስለዚህ እንዴት ነው ፈንክሽኑ ይሄ ነው፣ ውስጡ ኤፍ ነው የምትለዋ is going to be argument ማለት ነው። እና አርጊመንት መክተታችን ታዲያ ጥቅሙ ምንድን ነው? ምንም ጥቅም ከሌለው አንከተውም። you can add as many arguments as you want, just separate them by comma። ስለዚህ እዚህ ጋር ኮማ እየጨመራችሁ የፈለጋችሁትን ያህል አርጊመንት መክተት ይቻላል። የአርጊመንት ቢሄቪየር ይሄን ይመስላል ማለት ነው። ስለዚህ ይሄን ኮድ እንስራ እናርገውና እያየን ለመጻፍ እንዲመቸን ማለት ነው። ስለዚህ ለዚህኛው ፈንክሽን ላሳልፍለት ኔም ኤፍ ኔም ብለን እናሳልፍለት። ዳዝንት ማተር ስም ብትከቱለት የፈለጋችሁትን ያህል ኤፍ ኔም የሚባል ነው ያሳለፍኩት። ካይንድ ኦፍ ብለር ሆኗል። ብለር ማለት አሳይን አልተደረገም ማለት ነው። ስለዚህ ዝም ብለን ስትሪንግ ፕሪንት ከምናረግ ራሱን ኤፍ ኔምን ፕሪንት እናርገው። ግን ኤፍ ኔም ማን ነው? እኔ ራሱ አላውቀውም። ያ ካይንድ ኦፍ እንደዚህ ማለት ኤፍ ኔም ማለት አርጊመንት ነው። ለአርጊመንቱ ምንም ያሳለፍንለት ነገር የለም። ስለዚህ ይሄ ፈንክሽን አንደርስታንድ ያደርገውም ማለት ነው። ስለዚህ ለሱ የሆነ ነገር ፓስ እናርግለት። በባዶ ፓስ ካደረግነው ምንም ላያደርግ ነው ፕሪንት። ስለዚህ እዚህ ውስጥ እንግባና ጆንን ፕሪንት እናርገው። አሁን ምንድነው እያደረኩ ያለሁት? ስጠራው ነው ጆንን እያሳለፍኩለት ያለሁት እንጂ ራንደምሊ ፕሪንት አይደለም ጆንን ያደረኩት። ስለዚህ ጆን ይሄዳል፣ ኤፍ ኔም ውስጥ ይገባል። ደን ፕሪንት ሲያደርግ ኤፍ ኔምን ከዚህኛው ፈንክሽን ውስጥ ይወስደውና ፕሪንት ያደርገዋል ማለት ነው። then I run it, John is going to be printed ማለት ነው። ግን እሱ ብቻ አይደለም። ማይ ፈንክሽን ብዬ ማይክን ደግሞ ፕሪንት ማድረግ ፈለግኩኝ። አፍተር ዛት ሁለቴ ስጠራው፣ ስለዚህ ሁለቴ ከጠራሁት ሁለቴ ፕሪንት ያደርገዋል ማለት ነው። አንዴ ነው ፕሪንት ፈንክሽንን ያስቀመጥኩት። when you call it like two times ፈንክሽኑ ሁለት ጊዜ ራን ያደርጋል ማለት ነው። ስለዚህ በጠራችሁት ልክ ነው ፈንክሽን የሚሰራው። that is one thing። ፕላስ መቀላቀል ደግሞ ትችላላችሁ። ፕላስን ተጠቅመን ዶ ሚል ቃል ብጨምርበት for my missing የሆነ ነገር ሚስ አድርጌያለሁ። why should I get red line function ከላይ ነው እንደጨመርኩት። sorry guys። ይሄን ተውትና እዚህ ፕሪንት የምናደርገው ውስጥ ገብተን ፕላስ ሪፈረንስ ከምንለው like make sense የሚሰጥ ስም እናድርገው። ዶን or then። ስለዚህ አሁን ፕሪንት ሲያደርግ ምን ብሎ ነው የሚያደርግልን ማለት ነው? ጆን ደን ማይክ ደን እያለ ማለት ነው። ምክንያቱም እቺ ፕሪንት ፈንክሽን ይሄን ፈንክሽን ኮል ማድረግ ነው ልክ ትጠራለች ማለት ነው። ስለዚህ ጆን ደን ማይክ ደን እያለ ፕሪንት ያደርግልናል ማለት ነው። ደን is going to be like እንደ ኮንስታንት አትቀየርም። በጠራናት ልክ ግን like ፕሪንት ያደርግልናል ማለት ነው። ስለዚህ የአርጊመንት አድቫንቴጅ ይሄ ነው ማለት ነው የመጀመሪያ ስንሰራ። then the next thing what we need to do ታዲያ አርጊመንት እና ፓራሜትር what is the difference? The term parameter and argument can be used for the same thing as information that are passed into function። ስለዚህ ሁለቱም ፓራሜትር አላችሁ አርጊመንት አላችሁ ሁለቱም ፈንክሽን ውስጥ የሚያልፉ ነገሮች ናቸው። so what is the difference between ታዲያ parameter and argument? from a function perspective በፈንክሽን ፐርስፔክቲቭ ብቻ ካየ ነው a parameter is a variable listed inside a parenthesis in a function definition, but an argument is a value that is sent to the function when it's called ማለት ነው። ስለዚህ ይህን ነገር ወደ ምንነት እንቀይረው ማለት ነው። እንዲህ ካረኩት ፓራሜትር ይሆናል። ኦሬዲ አሳይን አድርጌለታለሁ ቫልዩ ውስጥ ያለውን ነገር ማለት ነው። ቫሪያብሉን አሳይን ተደርጎለታል። ኮል ስናደርግ ግን የምናሳልፍለት ከሆነ እንደዚህ ፈንክሽኑን እየጠራ የምናሳልፈው ከሆነ ደግሞ አርጊመንት ይባላል። ስለዚህ አስሬ መጥራት ካልፈለጋችሁ just let's call it empty ማለት ነው። ባዶ ፈንክሽን ብቻ እንጥራ። ግን ኤፍ ኔም ለሚለው ጆንን አሳልፌለታለሁ ፕሪንት ይደረጋል። ሁለቴ ፕሪንት ማድረግ አይቀርም።
ስለዚህ it's going to do the same thing ማለት ነው። ምንም እዚህ ውስጥ ያሳለፍኩት ነገር የለም። እንዲህ ሲሆን ፓራሜትር ይባላል። ኮል እያደረግን ስንጠራው ደግሞ አርጊመንት ይባላል። we are going to do the same thing depending on your use ማለት ነው። ላይክ የእናንተ ያጠቃቀም ሁኔታ እንጂ አላማቸው አንድ ነው። ብቻ ላይክ እንደዚህ አድርጋችሁ ቫልዩ ካሳለፋችሁ እዚህ ጋር 10 ቫልዩ ማሳለፍ አይጠበቅባችሁም ማለት ነው። ወይ ከሁለት ጀስት ብቻውን መጥራት ትችላላችሁ። በባዶ ሆኖ ግን አይሰራልንም። ላይክ እንደ ቅድሙ አድርገን ነው በባዶ ከጠራ ነው ያ ስንጠራው ፈንክሽኑ ምን ይላል? ዋን ሪኳየርመንት ፖዚሽን አርጊመንት ሚስ አድርገናል ይላል። እሱን ነገር ደግሞ እናየዋለን። ምን ውስጥ numbers of arguments by default a function must be called within the correct number of arguments means that if your function expects two arguments at this time and no expect የሚያደርገው I didn't pass anything ግን ምንም ኤክስፔክት እንደማያደርግ አድርጌ ነው የጠራሁት ፈንክሽኑ። ስለዚህ ምን አለን? ኢረሩን ሲያመጣልን ከስር ካያችሁት ታይፕ ኢረር ኢልና my function miss one required position argument ማለት ነው። ስለዚህ ላይክ ኦፕሽናል አይደለም ማለት ነው፣ አስገዳጅ ነው አርጊመንት ካረግ ነው። when you move to parameter ግን ኦልሬዲ እንትንም ስለምናሳልፍለት ወደ ቫሪያብሉ ዋናውን ቫልዩ እንደዚህ አይነት ኤረር አያመጣብንም ማለት ነው። ስለዚህ you should do it እዚህ ጋር ቫልዩ ማሳለፍ አለባችሁ ማለት ነው። ስለዚህ ላይክ ይሄንን አሳልፉለት ስትፈልጉ የፈለጋችሁትን ነገር አሳልፉለት። ሃሃም ካላችሁት መብታችሁ ነው። ስለዚህ ሃሃደን ሜንደን ያመጣልናል ማለት ነው በዚህ አካሄድ። ያ that is the behavior of ይሄኛው ማለት ነው። sometimes ለምሳሌ እዚህ ጋር ደግሞ ሌላ አርጊመንት ልስራለት ላስት ኔም ብዬ ጨመርኩለት I do like that እንዲህም ካረኩት like the same thing one miss position argument ይለናል። እዚህ ጋር አንድ አሳልፌለታለሁ ግን ሁለት አላሳለፍኩለትም ጀስት አንድ ብቻ ስላለፈ ማለት ነው። ባዶ ባረገው ደግሞ ይሄንን ላጥፋውና ልከረት ባዶ ባረገው ደግሞ ሁለት ሚስ አድርገሃል ነው የሚለኝ ማለት ነው። ኦልሬዲ ሁለት ፓስ እንዲያደርግ አድርጌለታለሁ። ሁለት ሪኳየርመንት ይፈልጋል ማለት ነው። ስለዚህ ከላይ ባስቀመጣችሁት ሪኳየርመንት ልክ ከስር ማሳለፍ አለባችሁ ማለት ነው። when you working with argument ማነስ የለበትም መብለጥ የለበትም no more no less when it comes to number of arguments ማለት ነው። I think that is not like difficult and understand ካረጋችሁ it's kind of easy ከላይ የከፈታችሁትን ያህል ከስር አሳልፉልኝ ነው። ስለዚህ ላይ ሁለት ኤክስፔክት የሚያደርግ ከሆነና አንድ ካሳለፋችሁ you got that kind of error ታገኛላችሁ ማለት ነው። ለምሳሌ እንደ ዲፎልት ፓራሜትር ስታደርጉት ደግሞ like እንደ ቅድም እንዳሳያችሁ ማለት ነው ቫልዩን ኖሮ ያሳለፈለት then can print anything ማለት ነው ብቻውን ሲጠራው let's run this program አስሬ ከምንጽፈው look at it function ነው country ኖርዌይ ብሎ አሳልፎለታል means ፓራሜትር ነው ማለት ነው። ስለዚህ I'm from this country ስንል ባደ ፈንክሽን ከጠራን it's going to be Norway otherwise ካንትሪን እንደ አርጊመንት ከወሰዳትና ስዊዲሽ፣ ኢንዲያ፣ ብራዚል ከከተተበት ደግሞ አርጊመንቱ ይበልጣል ማለት ነው ሁሌ። ስለዚህ አርጊመንት ሲሆን አም ስዊዲሽ አም ኢንዲያን አለና ባዶ ፈንክሽን ስትጠሩ ግን ምን ይላል? አም ኖርዌይ። ስለዚህ ላይክ እንደ ፓራሜትር አድርጋችሁትም እንደ አርጊመንት መጠቀም ይቻላል ማለት ነው። ስለዚህ ዲፎልት ፓራሜትር kind of እንደ ኦፕሽናል ያገለግላል ማለት ነው። ኖት ኦፕሽናል ከሆነ ላይክ ባዶ መተው ትችላላችሁ። at this time ኖርዌይ የሚለውን ዲፎልት ቫልዩ ይልክላችኋል ማለት ነው። ኢምፒቲ አድርጎት አይልክም። that's behind like ስለ ፈንክሽን ከተነሳ ማለት ነው። ስለዚህ ፈንክሽንን ጀነራላይዝድ ለማድረግ ከፈለገ ፈንክሽን ክሬት ስታረጉ ዲፍ የምትለዋ ወርድ ትቀድማለች። then ፈንክሽን ኔሙ then parenthesis ሁለቱንም then ሁለት ነጥብ እናደርጋለን። የፈለግነውን አርጊመንት ከስራችን የምንፈልገውን ስቴትመንት እንሰራለን። then we are going to call the function ማለት ነው። ልክ ፈንክሽኑን ስንጠራው መሀል ላይ የሰራናቸው ሎጂኮች በሙሉ is going to run it otherwise run አያደርጉም። እሺ ስለዚህ አርጊመንት ግን ፓስ ስናደርግ not going to be like list እንትን ብቻ አይሆንም፣ string ብቻ አይሆንም፣ sometimes number ብቻ አይሆንም። we can pass list ማሳለፍ እንችላለን፣ ዲክሽነሪ ማሳለፍ እንችላለን፣ ነምበሮች፣ ስትሪንጎች we can pass anything
እንደ አርጊመንት ማለት ነው። ልክ እሱን ስናሳልፍ እንደ ስትሪንግ ትሪት ያደርገው ማለት ነው። እንደ ሊስት ትሪት ያደርግልናል ራሱ አስቡ። ለምሳሌ ይሄን ኮድ ራን እናድርገው። አዲስ ታይም ሊስት ነው ፓስ የሚያደርግልን ማለት ነው። ፈንክሽኑ ፉድ ነው። ፎር ኤክስም ፉድ ፕሪንት ኤክስ ነው። ስለዚህ ፉድ ውስጥ የሚገቡትን ኤኒ ካይንድ ኦፍ ሊስቶች ላይክ በስቴፕ ባይ ስቴፕ ፕሪንት አድርግልን ነው። ከዚህ በፊት እንዴት ነበር? ፍሩትስ ሊስት እናስቀምጣለን። ፎር ኤክስ ኢን ፍሩትስ ፕሪንት ኤክስ ስንለው ላይክ አፕል፣ ባናና፣ ቼሪ እያለ ነው የሚያደርግልን። አዲስ ታይም ፈንክሽኑን ስንጠራው ይሄ ፍሩትን እናስተላልፍለታለን። ላይክ ሊት ኮድ ራሱ ቤዚካሊ እንደዚህ ነው የሚሰራው። ቴስት ኬዙ ምን ያደርጋል? ፉድ ውስጥ ፍሩት ይገባል። ስለዚህ ከዚህ ወዲያ ፉድ አይደለም ማለት ነው፣ ይሄ ነገር ፍሩትስ ነው ማለት ነው። ስለዚህ ፎር ኤክስ ኢን ፉድ ሳይሆን ፍሩትስ እያደረገ አናላይዝ ያደረገውና ፕሪንት አፕል ባናና እንዳለ ፕሪንት ያደርግልናል ማለት ነው ለካረት። ስለዚህ ኮል ስናደርግ ያስገባንለት ነገር በሙላ እዚህኛው አርጊመንት ውስጥ ይገባል ማለት ነው። ዳዝንት ማተር ዘ ኔም ኦፍ ዚስ ቲንግ ጀስት ዲፍሬንሺየት ለማድረግ ብቻ ነው የሚያገለግለን። ስለዚህ ሊስት ፓስ ማድረግ እንችላለን፣ ዲክሽነሪ እንችላለን፣ ሴት እንችላለን። we can pass anything. after that we need to return a value ማለት ነው። ጀስት ፕሪንት እያደረግን ብቻ እናልፍም። ከዚህ በፊት ላይ ብዝብዝን ስንሰራ ካያችሁት ፕሪንት አድርገ ነው ቴስት ኬዙ አያልፍልንም ነበር። ያ ፕሪንት ሲያደርገው ትክክለኛውን መልስ ፕሪንት ያደርጋል፣ ግን we need to return a statement ማለት ነው። ስቴትመንት ሪተርን ማድረግ ጥቅሙ ምንድነው ካላችሁ ለእንደዚህ አይነት ሴናሪዎች ይጠቅማችኋል። ሉካትስ ይሄኛውን ኤግዛምፕል ዩዝ ፈንክሽን ነው። ኤክስ የምትባል ቫልዩ እናሳልፍለታለን። ስለዚህ ላይ the first ፈንክሽኑን ስናሳልፍ 3 ነው ያለፈለት። 3 እዚህ ውስጥ ገባች። then return አለ 5 ሲባዛ በ3 ነው የሚመልስልን ማለት ነው። ስለዚህ like ሪተርን እያደረገ ነው። ስለዚህ every time ይሄ ፈንክሽን በተጠራ ቁጥር 5 ነው ሪተርን ያደርጋል ማለት ነው። ስለዚህ the first time 5 ጊዜ 3 15 25 45 ያመጣልናል ማለት ነው። ስለዚህ ላይ ካልኩሌት ማድረግ ከፈለጋችሁ ሪተርን ቫልዩስ ካይንድ ኦፍ በተለይ ሪከርሲቭ ላይ ስንመጣ like print not working ማለት ነው። ግዴታ ሪተርን ማድረግ አለብን። ስለዚህ ሪተርን ስቴትመንት ላይ ከፈንክሽን ውስጥ ያለውን ውጤት ነው የሚመልስልን ማለት ነው። ያ ሪተርን ብዙ አይወራለትም። ለሞስት ፒፕል ፕሮግራሚንግ በተለይ ለሚጀምሩ ሰዎች ሄዴክ የሆነ ቶፒክ ሪከርሽን ነው። ያ በዚህ ሰዓት ባይወራ ጥሩ ነው፣ ግን when it like thinking about function like ፈንክሽኑ ላይ ነው የሚሰራው ሪከርሽን። አሁን ፈንክሽን የሆነ ስራ ይሰራል፣ ፕሪንት ያደርጋል፣ የሆነ ስራ ይሰራል፣ ያን አውትፑት ያወጣል። አዲስ ታይም ሪከርሽን ሲሆን ግን like it's kind of everything is going to change ማለት ነው። ፈንክሽን ራሱን በራሱ ይጠራል። ለምሳሌ ማይ ፈንክሽን ራሱን ሲጠራ ማለት ነው። let me give an example። ለምሳሌ የወንዶች ፀጉር ቤት ምናምን ገብታችሁ ከፊትም ከኋላ ሚረር ካለ when you look at in the mirror your image is going to be like smaller ማለት ነው። ስለዚህ ከቢገር ፕሮብሌሙ ያየውና በጣም ወደ ስሞለር ወደሆነችው ፕሮብሌም እያሳነሰ like እንደ ዲቫይድ ኤንድ ኮንከር ስሞለስት ፕሮብሌሙ ጋር ሄዶ እሷን ሶልቭ አድርጓት መልሶ ወደ ላይ ነው የሚመለሰው ማለት ነው። ሙቪንግ like ባክዋርድ ነው የሚሄደው ማለት ነው። that's why like ለብዙ ፕሮግራሞች ሄዴክ የሚሆነው ፎርዋርድ ስለማሄድ ነው አልጎሪዝሙ ማለት ነው። ሂዶ አሳንሷት ደግሞ የመጨረሻው ትንሽዋ ፕሮብሌም ወይም በጣም ትንሽዋ ሰብ ፕሮብሌም ሲደርስ እሷን ሶልቭ አድርጓት is going to back to like the previous problem then the bigger እያለ like የመጨረሻው ፕሮብሌም ላይ ሲደርስ ሶልቭ ያደርግልናል ማለት ነው። Python also accepts function recursion ማለት ነው, which means a differential function can call itself ራሱ ፈንክሽኑ ራሱ መጥራት ሲችል ማለት ነው። Recursion is a common mathematical and programming concept. It means that a function call itself. Obviously ማትስም ላይ ፕሮግራሚንግ ላይ ያለ ኮንሴፕት ነው። ሲጀምርም የመጣው ላይ ከማትስ ነው ወደ ፕሮግራሚንግ ዓለም ማለት ነው። This has a benefit of meaning that you can loop through a data to reach a result. ስለዚህ የሆነ ሪከርሲቭሊ ስንሰራ ወደፊት የምንሰራቸው አልጎሪዝሞች ላይ like ሪከርሲቭ ስንሰራ ታዩታላችሁ። make it simpler ያ ሚሞሪ kind of በደንብ ካልተጠቀማችሁት ኮንሱም ያደርጋል or የማያልቅ ሉፕ ውስጥ ሊገባባችሁ ይችላል። በጣም በሲሊ ኤረሮች ያ ሄዴክ የሚሆነው ለዛ ይመስለኛል። ስንደርስበት እናየዋለን። አዲስ ታይም like ጀማሪ ከሆናችሁ like recursion ራሱን ብቻ እንደሚጠራ ማወቁ በቂ ነው። አንድ ኤግዛምፕል እናይና we'll stop it here. The developer should be very careful with recursion
as it can it's easy to slip into writing a function which never terminates ይሄ ማለት ኢንፊኒቲ ሉፕ ያለው ማለት ነው መቼም የማያውቀው ሉፕን መስራት በጣም በኢዚ ችግሮች ውስጥ ልንገባ እንችላለን በጣም ኮንሽስ ካለን or one that use excess amount of memory or processing power ሪከርሲቭ ራሱን እየጠራ ስለሚሄድ ሚሞሪ እኛ አስቀምጠዋል ነው ዲፎልትሊ ስለሚያስቀምጥ በአግባቡ ካልተጠቀማችሁት kind of messed up ነው የሚሆነው ፕሮሰሰራችሁም ሚሞሪያችሁም ማለት ነው ኢንፊኒቲ ሉፕ ውስጥ ሊገባ ስለሚችል however when writing a correct recursion can very effective and mathematical large approach to the programming yeah effective ነው yeah you should be smart when using recursion ማለት ነው in this example try recursion is a function that we have defined call itself recurse we use the k variable as a data ስለዚህ k የምትባል ያሳልፋል function ነው ሲጀምር recursively የሚሆነው like እዚህ አካባቢ ጋር ስንጠራው ነው ለምሳሌ ይሄን ፕሮግራም ራን ላድርገውና እዩት ምን አውትፑት እንደሚያደርግ kind of headache ነው ያልኳችሁ ለዛ ነው if k ከዜሮ ከበለጠች ብሎ ኦሬዲ ከስር ሲያሳልፍለት ይሁት 6 ነው ያሳልፈለት ስለዚህ k 6 ነች ስለዚህ k ከዜሮ ከበለጠች ብሎ ነው የጀመረው ይሄ ፈንክሽን ራን ያርግ ነው obviously ከስር እየጠራ ነው ስለሆነ ማለት ነው otherwise return 0 ነው የሚለው ሪዛልቱ 0 ይከትልናል then ሲጨርስ ሪዛልትን ይመልስልናል ነው what do you expect like ውጤት ስንት የሚያመጣ ይመስላችኋልና whenever ይሄንን ሪከርሽን በጠራ ነው ቁጥር k ከራሷ ላይ አንድ ትቀንሳለች that's behind the story አስረኛ የቀነሰ መሄድ አይጠበቅብንም k ከራሷ አንድ ቀንሳ ራሷን k ጋር ትደምራለች then it's going to do the same thing ስለዚህ like እዚህ ጋር ኤክስፕላኔሽን ተቀምጦለታል ፈንክሽኑን ከፈትም ቤስ ኬዝ k 0 ስትሆን ኦፕሬሽኑ ይቆምና like 0 ይመልሳል ሪከርሲቭ ኬዝ ደግሞ if k is greater than 0 it recursively call itself with k minus 1 and add k to that result and print the current result ነው የሚለን like let me show you the result yeah and so recursion print results የሚለውን print አደረገልንና 1 3 6 10 15 21 ጋር ሲደርስ ቆመ ማለት ነው ልክ 6 ላይ ሲደርስ ማለት ነው ሲጀምር ከዚህ ነው የሚጀምረው ግን ሪከርሲቭሊ ነው እንዳልኳችሁ like at the end of the day ሲመልስ ግን ከኋላ ጀምሮ አኳርድ ስለሚሄድ አካሄዱ እንደሱ ነው ስቴፑን ላሳያችሁ ሪከርሲቭሊ 6ን ሲከታት 6 call itself recursively እዚህ ጋር ተጠራትና 5 ትሆናለች ስለዚህ ከዚህ ጋር 6 አይደለችም ማለት ነው 5 ውስጡ ያለው ስቶሬጅ ላይ ያስቀምጣታል ለኛ ያሳየንም እንጂ ደር 5 እንዳለች ድጋሚ ራሱን ሲጠራው like 4 ትሆናለች እያለ ልክ 0 ሲደርስ is going to return 0 ማለት ነው ፕሮብሌሙ ግን እሱ ጋር አይቆምም ነው መልሶ ሪከርሲቭሊ ወደ ኋላ ይመለስና call stackን እየጠራ result is going to be 1 plus 0 is going to be 1 then is going to print 1 ማለት ነው ከኋላ ይጀምራል ማለት ነው ከዜሮ then አንድ አዳፕ ያደርግለትና ወደ ላይ ወደ a little bit bigger ወደ ሆነ ፕሮብሌም ይሄዳል ማለት ነው then k is going to be 2 እሱ ላይ አንድ ይደምርበታል 3 then is going to print 3 ማለት ነው k is going to be 3 3 ከታታል 3 plus 3 is going to be 6 then 4 plus 6 is going to be 10 then 5 plus 10 is going to be 50 ልክ 6 ጋር ሲደርስ ይቆማል ማለት ነው ስለዚህ ከአንድ ጀምሮ እስከ 6 ይሄዳል ማለት ነው ሊሚቴሽኑ 6 ስለሆነ እሱ ሲሰራው ግን ከ6 ጀምሮ ወደ ኋላ ነው እየጠራው ይሄዳው አካሄዱ ስለዚህ እንዴት ነው ተቀላቢጦች ስለሆነ ይመስለኛል አብዛኛው ሰው ሄዴክ የሚሆንባቸው ይሄን ግን like real world problem ላይ ስንገባ I will show you how to do it recursion ማለት ነው the last one is going to be lambda is kind of በጣም small እና anonymous የሆነ ፕሮግራሚንግ ፈንክሽን ነው ፓይተን ውስጥ ያለ ግን kind of በጣም ብዙ ቦታ ይጠቅመናል lambda function is small anonymous function a lambda function can take one number of argument አንድ ብቻ አርጊመንት ነው የሚከተው ቅድም already ስለ አርጊመንት አይተናል but can only have one expression oh I missed it like any number of argument ይከታል ግን አንድ ኤክስፕሬሽን ብቻ ነው ሊኖረው የሚችለው ወደ ኋላ አገለባበጥኩት ስለዚህ ላምዳ ብዙ አርጊመንት ከተል ኤክስፕሬሽን የፈለግነውን መክተት እንችላለን አንድ ኤክስፕሬሽን ብቻ እንከትለታለን ማለት ነው እሺ ላምዳ እንዴት እንደሚሰራ እንየው ለምሳሌ x የሚባል ቫልዩ ውስጥ በላምዳ እንስራ ላምዳ እናርገውና አርጊመንታችን is going to be a plus 10 ማለት ነው let's print
ምንድነው አሁን እየተካሄደ ያለው? እስቲ እዚህ ጋር አካባቢ እዩት፣ ሌላ ቦታ ሳንሄድ ማለት ነው። ላምዳን የጠራሁት the argument is going to be a plus 10 ነው የሚለው ለኤ 5 ነው የምታልፍለት then x of a እያለ ነው የሚጠራት ማለት ነው። ስለዚህ ስንት ይሆናል ማለት ነው? በዚህኛው ኦፕሬሽን መሰረት 15 ማለት ነው። 5ን እዚህ ጋር ከተፋ 5 ሲደመር 10 15። ከፈለግንም እንደዚህ አይነት ላይ ሁለት አርጊውመንት ከተንበት ጀስት አንድ ኤክስፕሬሽን ብቻ ማለት ነው። ይሄኛው ደግሞ ማለት ነው ጥቅሙን እያያችሁት የሆነ ታይም ትሄዳላችሁ። damn is something ስጽፍ x lambda ab print ፔስት ጨምሬበት ነው እዚህ ጋር ኮፒ ፔስት ሳረግ ላይክ እንደዚህ ይሰራልናል። አሁን ምንድነው ያደረገው? ኤ እና ቢ የሚባል ቫልዩ ነው የምናሳልፈው ለኤክስ ለምትባለው ላምዳ then like it's going to be this one is argument ይሄኛው ኤክስፕሬሽናችን ማለት ነው። ስለዚህ አይታወቅም ማለት ነው ልናሳልፍለት የምንችለው ቁጥር 5 እና 6 ተሳልፉት 5 ሲባዛ በ6 ያደርግና ይመልስላችኋል። any kind of number ወይ ሰዓት ማሳለፍ ትችላላችሁ። it's going to be 30 ማለት ነው። እና ላምዳ ፈንክሽንን ለምን እንጠቀማለን? the power of lambda is better shown when you use them like anonymous function inside another function ማለት ነው። ስለዚህ like የማይታወቁ ቁጥሮችን የሆነ ፈንክሽን ውስጥ መጠቀም ከፈለጋችሁ like anonymous ፈንክሽን ውስጥ መጠቀም ማለት like መጨረሻ ኮንፊውዚንግ ነው የሚሆነው ላምዳ ከሌለ ማለት ነው። በጣም ነው የሚጠቅመን። say you have a function definition that take one argument የሚከተውን አርጊመንት ራሱ አናውቀውም just argument ይቀበላል ብቻ ነው and the argument will be multiplied with the unknown number ማለት አይታወቅ ቁጥር just ማባዛት ብቻ ነው የፈለግነው like this one ማለት ነው። በምን እንደሚባዛ ራሱ አናውቀውም or ዩዘር ነው የሚከተው ቁጥሩ። እንደሱ አይነት ኬዝ ሴናሪዮች ላይ ስንከት like we are going to use lambda ማለት ነው። at this time ሁለት የማይታወቁ unknown አርጊመንቶችን ከተንበታል። you can pass any kind of argument in here ማለት ነው when printing። ስለዚህ እንደዚህ ማርገ ነው like n is going to be known a ላትታወቅ ትችላለች then when we passing a ማለት ለላምዳ going to return anything ማለት ነው። like በዚህኛው ደግሞ like confusing የሆነው a little bit ይሄ ነው። ይሄ ምንድነው የሚያደርገው? ፈንክሽን የጠራ ነው n አለች ለn የሚያሳልፍላት የቱን ነው ማለት ነው? ላምዳውን እንቶ ለn የሚያሳልፍላት ሁለት ነው ማለት ነው። ስለዚህ n is going to be 2 ግን በዚህኛው ፈንክሽን መሰረት like ይሄ ፈንክሽን አያውቃትም just ስንጠራው ብቻ ነው እንደሱ እያሳለፈን ያለነው። ለላምዳው a ደግሞ ራሱን ማይ ደብለር ውስጥ አስቀምጠውና 11 ፓስ አደረግንለት። ስለዚህ 11 times 2 is going to be 22 ማለት ነው። it's going to return 22 ማለት ነው። ስለዚህ ላምዳ ፈንክሽን እንደዚህ የማይታወቁ ቫሪያብሎችን or አርጊመንቶችን አድ ማድረግ ስንፈልግ or ማባዛት ስንፈልግ አናውን ነምበሮችን we can use it ማለት ነው። ላምዳ በጣም ስሞል ፈንክሽን ነች። ፐርፐዟ ትንሽ ነው፣ ዩዟ ብዙ ነው። that's all about this one. guys understand this one? the next video ደግሞ like ከዚህ ጋር ትንሽ መመሳሰል የሚችሉ ጥያቄዎችን የሊድ ኮድ ጥያቄዎችን ይሰራና ለቅላችኋለሁ ማለት ነው። if you have any question or comment መስጠት ከፈለጋችሁ ከስሩ ዲስክሪፕሽን ላይ ያስቀምጡልኝ I will return it plus መጠቀም ለምትፈልጉ ዌብሳይቱን ገብታችሁ መጠቀም ትችላላችሁ። I think ይሄ ዶሜን ኔም መቀየሩ አይቀርም። ለጊዜው መጠቀም ለምትፈልጉ ሰዎች ከስሩ ዲስክሪፕሽን ላይ ያስቀምጥላችኋለሁ። you can click it and buy this course ባይ ማድረግም አይጠበቅባችሁም just ፍሪ ነው የተለቀቀው። እኔም ባይ ሳላደርግ ነው እያሳያችሁ ያለሁት ማለት ነው። ፕሮግረሳቸውን እያዩ ለመቀጠል ለሚፈልጉ ሰዎች ብቻ ባይ ማድረግ ይችላሉ። እሱንም ኮንታክት ልታደርጉኝ ትችላላችሁ ማለት ነው። that's all about this one። ስለዚህ ኔክስት በሌላ ቪዲዮ እስከምንገናኝ have a nice weekend።